Salam dena istilin ውድ YouTube channel ተከታታዮቻችን ቆይታው ከኛ ጋር ያማረ እንዲሆን እንመኛለን። የፒስትሪ አካውንቲንግ ቲዩብ ቻናላችን ሲሆን በዚህ ቻናላችን ፒስትሪ አካውንቲንግን በአማርኛ በቀላሉ የተዘጋጀ ከጀማሪ እስከ አድቫንስ ድረስ የሚያቀርቡ ሂሳብ ሰራተኞች እንዲያገለግል አድርገን አዘጋጅተን አቅራቢ ያሰብንበት ፕሮግራም ነው። በዚህ ዩቱብ ቻናላችን አብረውን ሲቆዩ አንደኛ ሂስትሪ አካውንቲንግ ስታርቲንግ ቱ ክሎዚንግ ስቴፕ ባይ ስቴፕ እንመለከታለን። ሁለተኛ በተግባር የተደገፈ ትራንዛክሽን ፕሮሰሲንግ በደንብ እንመለከታለን ይሆናል። ሶስተኛ ኢትዮጵያ በቅርብ ጊዜ አይፈርስ ክሊመንት ማድረጉ ይታወቃል። እነዚህም አዳዲስ አይፈርስ መርሆችን እንዳስስበታለን። አራተኛ ወቅታዊ የታክስ ህጎችና ደንቦችን እንዲሁም መመሪያዎችን እናይበታለን። አምስተኛ የተለያዩ የኮምፒውተር ሶፍትዌር መጫንና ሌሎችንም ፕሮግራሞች እናስተናግድበታለን። ቀኑ የምንለቃቸውን ትምህርቶች መከታተል እንድትችሉ ቻናላችን ሰብስክራይብ በማድረግ ቀላሉ ይቀላቀሉ። ከተመቻችሁ ደግሞ ላይክ እና ሼር በማድረግ ለጓደኛ ያድርሱ። ይህ በማድረግ ላቅ ያለ ምስጋናችን ይድረሶ እንላለን።